እሺ ሰላም ጤና ይስጥልኝ እንዴት ናችሁ? ዛሬ የምንመለከተው እንዴት አድርገን ቴብል ኦፍ ኮንቴንት እንደምንሰራ ነው። ብዙ ጊዜ ፕሮጀክት ወይም ደግሞ የሆነ ፕሮፖዛል ምናምን ስንሰራ ቴብል ኦፍ ኮንቴንት መስራት ይከብደናል አንዳንዴ እና እሱን ነው የምናየው ማለት ነው። እዚች ጋ የጻፍኳ ዝም ብዬ ነው ጀስት እዚችን ፔጅ አሁን ችን ፔጅ እቺ የመጀመሪያዋን ፔጅ ለቴብል ኦፍ ኮንቴንት እቺ ይላታሉ ነበር። እቺ ጋር የሆነች ዶክመንት እንስራና እቺ ጋር እንደዚህ እናርገውና ይሄ ምሳሌ ነው ለማንኛውም። እሺ ጋር መጀመሪያ አቤ ፔጅ ምንድን ነው የምትባለው? እንጂ አብስትራክት መሰለኝ አብስትራክት አልኳት። ከዛን እንደዚህ ለአብስትራክት ሰሌክት አረጋውና እቺ ጋር ሄዲንግ ላይ መጥቼ ሄዲንግዋን እለዋለሁ ወይም ደግሞ እዚች ጋር ሄዲንግዋን አስተካክለዋለሁ ሞዲፋይ አረጋውለሁ በሚመቸኝ መልኩ አርጌ ማለት ነው። ለምሳሌ እዚች ጋር ፎንቱን ታይም ኒው ሮማን አልኩት ሳይዙን አዝራራት ይሁን ከሩም እንደዛው። ከዛም ፎርማት አርጌ ሽጋ ፎንት ቦልድ ኢታሊክ ምናምን ነገር ማድረግ ይችላል። እሱን እሱ አይደለም ዛሬ ቁም ነገሩ ቴብል ኦፍ ኮንቴንቱ ላይ ስለሆነ ሰው ጋር እንደነበረው አርገው ለመለሰውና ለማንኛውም ይሄን ሄዲንግ ባን ያልኩት ማለት ነው። ከዛም በኋላ እዚች ጋ ደግሞ ኢንትሮዳክሽን አልኩት ይሄንን። ከዛን ይሄንንም ሄዲንግ ዋን አልኩት ዘን እዚች ጋ ደግሞ እዚች ጋር መጥቼ ደግሞ ሜተርስ ብሎ ከዛም በኋላ እዚች ይሄን ሰሌክት አድርጌ ሞዲፋይ አድርጌ ሄዲንግቱን በዚህ አድርጌ ለካ ይሄ ሄዲንግቱ አልኩት። ስለዚህ ሜተርስ ላይ ይሄንን አረኩኝ። ከዛም በኋላ ይሄ ምሳሌ ስለሆነ ሜተርስ ዋልኩት። ይሄንንም ሄዲንግ ቱ ልበለው። ባይ ዘ ወይ ቴብል ኦፍ ኮንቴንት ስንሰራ ያው ግዴታ በሄዲንግ ነው መሆን ያለበት። ሜተር ዋን አልኩት እዚህ አካባቢ ደግሞ ወርጄ ዳታ አናሊሲስ ብንለው እዚህ ጋር እሱን ደግሞ ሄዲንግ ስሪ ብለው እዚህ ጋር ደግሞ መጥቼ እዚህ አካባቢ መጥቼ ዲስከሽን አልኩት። እዛ ይሄን ደግሞ ሄዲንግ ስሪ ላልኩ። ከዛ እዚች ጋር ደግሞ ለምሳሌ ኮንክሉዥን ነበር ነገር ለባለውና ይሄን ደግሞ ሄዲንግ ፎር ለባለውና ሞዲፋይ አድርጌ ታይም ሮማን አልኩት። ስለሁለት አልኩት። ከዛም በኋላ ቦልድ ለዋለው እዛን ከላሩን ቀይር ለዛለው ታሊክ ይለኛል ነገር እዛን ኦኬ። ስለዚህ ለእነዚህ ነው ቴብል ኦፍ ኮንቴንት የምንሰራላቸው ማለት ነው። ለእነዚህ ለአብስትራክት ኢንትሮዳክሽን ሜተር ዋን ሜተር ቱ ምናምን ለሚባሉት ማለት ነው። ስለዚህ ቴብል ኦፍ ኮንቴንት ስንሰራ እዚች ጋር የመጀመሪያው ፔጅ ላይ ነዋ ቴብል ኦፍ ኮንቴንት የሚሰራው።
መጀመሪያ እዚች ጋር ሪፈረንስ የምትለዋ ላይ እንገባና ክሊክ አርጌ እዚች ጋር ቴብል ኦፍ ኮንቴንት የምትላለች ሪፈረንስ ላይ ማለት ነው። ከዛም በኋላ እሷን ቴብል ኦፍ ኮንቴንት ስንነካት ብዙ ሊስት ያስመረጠናል። እኔ አሁን ለምሳሌ ሁለተኛውን መረጥኩለት ማለት ነው። ስለዚህ ልክ እሱን ስመርጠለት ቴብል ኦፍ ኮንቴንቴ ሰራሁት ማለት ነው። አያችሁት እዚህ ጋር እንደምትመለከቱት አብስትራክትም ከነ ፔጁ ኢንትሮዳክሽንም እንደዛው ማለት ነው። ከነ ሄዲንጉ እንፈልገው ሄዲንግ ቦልድ ከፈለገን ቦልድ፣ አብስትራክት አምቦልድ ከፈለገን አምቦልድ እናደርገዋለን ማለት ነው። በተጨማሪ ደግሞ እዚች ጋር መጥቼ አሁን ለምሳሌ እዚህ ጋር እንደምታዩት ኢንትሮዳክሽን ነው የሚለው። እዚች ጋር መጥቼ ዋን ብለው ኢንትሮዳክሽን እዚች ጋር የነበረውን ዋን እዛ ጋር ዶክመንቴን ኤዲት አድርጌ ያለው እዚች ጋር አፕዴት ቴብል ብዬ ኢንታየር ቴብል ብለው እዚህ ጋር እንደምታዩት ዋን ሆነ ማለት ነው። ስለዚህ ይሄ በጣም ቀላሉ ዘዴ ነው ማለት ነው፣ ቴብል ኦፍ ኮንቴንትን ለመስራት ማለት ነው። ይሄ ጀስት ምሳሌ ነው። ዶክመንታችን በጣም ብዙ ሊሆን ይችላል፣ ብዙ ቴብል ኦፍ ኮንቴንት ሊኖረን ይችላል። ግን አሰራሩ እንደዚህ ነው ማለት ነው። ምንም የተለየ ነገር የለውም። ፔጅ ነምበሩም ራሱ ነው የሚያስገባልን፣ ወርዶቹንም እነዚህ ዶክመንቶቹንም ራሱ ነው የሚያስገባልን ማለት ነው። በተጨማሪም ደግሞ ቴብል ኦፍ ኮንቴንቱን ኤዲት ማድረግ ከፈለግን፣ ይሄኛውን ቴብል ኦፍ ኮንቴንት ኤዲት ማድረግ ከፈለግን እዚች ጋር እዛው ቀድም የነበርንበት ቴብል ኦፍ ኮንቴንት ላይ ገብተን እዚች ጋር ለምሳሌ ክሊክ አድርገውና እዚች ጋር ኢንሰርት ቴብል ኦፍ ኮንቴንት ላይ እዚች ጋር እንደምታዩት ይሄኛውን ላይን ማድረግ እንችላለን። እዚህ ጋር የምንመለከተውን ማለት ነው። እዚች ጋር ይሄን የምንመለከተውን ላይን ማድረግ እንችላለን፣ ወይም ደግሞ ባዶ ማድረግም እንችላለን። እሱን እንደፈለግን ማድረግ እንችላለን ማለት ነው። ለምሳሌ እኔ ባዶ ላድርገውና እኔው ቴብል የስ ኦኬ ለዋለው ዩሲ እንደምትመለከቱት ባዶ ሆነ ማለት ነው። እኔ ግን ወደ ነበረበት እንዲመለስልኝ እዚች ጋር ቴብል ኦፍ ኮንቴንት ላይ እዛው ጋር ገብቼ ይህን መርጥለታለሁ ማለት ነው። ይህም ምርጫችን የራሳችን እንደፈለግን ማድረግ እንችላለን ማለት ነው። ስለዚህ የቴብል ኦፍ ኮንቴንት የሚሰራው በዚህ መሰረት ነው ማለት ነው። ይሄኛው ደግሞ እቺ አሁን እቺ ለምሳሌ እቺ አታስፈልገኝም፣ እቺኛው ፋይል አታስፈልገኝም ዝም ብዬ ነው ያስቀመጥኳት ለፔጁ ብዬ። አሁን ፔጅ ነምበርን ደግሞ እንዴት ነው ፔጅ ነምበር የምንሰጠው? የተለያየ ፔጅ ነምበር ለአንደኛው ፔጅ ሮማን ነምበር፣ ለሌላኛው ደግሞ ኖርማል ቁጥር መስጠት ከፈለግን እሱን እንዴት ነው የምንሰራው የሚለውን ደግሞ ኔክስት ቪዲዮ ላይ መመልከት ትችላላችሁ። ይህ ቪዲዮ ከተመቻችሁ ላይክ አርጉት፣ ሰብስክራይብ አርጉት፣ ከቻላችሁም ደግሞ ሼር አርጉልን። የዛሬው ፕሮግራም ይሄን ይመስል ነበረ። እናመሰግናለን። ቻው።